በሾች የተሰውለት በሾች ለአካል ጉዳት የተዳረጉበት የትግራይ ህዝብ ንጻነት ተጋድሎ ሰላምን ጨነገፈ ብለው የሚጠይቁ በርካቶች ናቸው። እኩልነትን፣ ፍትሐዊነትንና ዲሞክራሲን ያመጣልናል ብለው የጠበቁት የህወሓት ቡድን ከአብራኩ ለወጡ የህዝብ ልጆች ያልተመለሰ ግፈኛና አረመኔ ቡድን ስለመሆኑም ይነገር። ምናልባት በ17ቱ ዓመት የትግል ታሪክም ደርግ በግፍ ከገደላቸው ተጋሩ በላይ ህወሓት ራሱ የገደላቸው ያጠፋቸው ተጋሩ ይበዛሉ። ስለዚህ ከዛ ጀምሮ አሁንም መረጃዎችም እየወጡ ነው። ብዙ ተጋሩ ደፍረው ወጥተው የተፈጸመው ግፍ ያጋለጡ ነው ያሉት። እና መንግስት ከሆነ በኋላ ህወሓትም ብዙ ያጠፋቸው የትግራይ ልጆች አሉ። ልጆቹን የገበረበት ድርጅት ነው አንተ ድርጅት ነው ይሉታል። የሱ ከሆነ ዛሬ ወጣቶች አሉ። ለምን ለቀው አይወጡም? ምክንያቱም ሰርቀዋል፣ ብዙ ሰው ገለዋል። ትግራይ ውስጥ እኮ 40,000 ሰው ተገሏል። ገባ? ብዙ ወንጀል የፈጸሙት በመጀመሪያ በትግራይ ህዝብ ላይ 36,000 ታጋዮች ደምረው 40,000 እንደገና 60,000 የሞቱ ናቸው። የሁሉ ነው ነፍስ ሲያጠፉ የኖሩት እነዚህ ሰዎች። በድህነት አረንቋ ስር ያለው የአርሶ አደሩ ልጁን ለትግል ቢሰዋም ከህዝባዊ ለውጥ ይልቅ ግን በተግባር የተገለጠው የጥቂት ቡድኖች ለውጥ መሆኑም ይነሳል። ህገወጥ የህወሓት ቡድን ፓርቲውን ከህዝባዊነት ይልቅ የግል መጠቀሚያ መሳሪያ በማድረግ የጥቂት ቡድኖች ፈላጭ ቆራጭነት የታየበት ሆነ። ለምሳሌ የትግራይ ኢኮኖሚ ብናየው በኤፈርት ውስጥ ነው ቁጥጥር ነው ያለው። በስሚንቶም ብትገባ በወርቅ የወርቅ ብታየው ለምሳሌ ትግራይ ውስጥ ያለው ትልቅ የወርቅ መከማቻ ፋብሪካው በኢዛና የሚባል ፋብሪካ ነው፣ ሽሬ ላይ ያለው ለምሳሌ ብንጠቅስ ማለት ነው። ያንን ፋብሪካ በህወሓት አመራር ነው የሚተዳደረው። የሽሬ ወጣት ደግሞ ዛሬ የት ነው ያለው? ባህር ውስጥ እየገባ ነው ያለው፣ እየሞተ ነው ያለው፣ እየተሰቃየ ነው ያለው። እንግዲህ ኢኮኖሚው ተቆጣጥረውታል። ራሱ ተደራጅቶ እንዳይታገል ደግሞ በታትነውታል። አንድነት እንዳይደርገው እንዳይኖረው አፍርሰውታል። የትግራይ ህዝብ ምንም የተጠቀመው ነገር የለም። ባለፈውም ብያለሁ። የነ ብርሃነ ጋኑ እናት የብዙዎቹን እናት ተመልክታቸው 5 ልጆቻቸውን ገብረው ይለምናሉ መንገድ ላይ። ከጀነራል ሳረ ጋር የተገደለው ገዛይ ብዙ ቤቶች እየሄደ እናቶችን ገጠር ድረስ በትግርኛ ቲቪ ናየ እየሄደ 2500 ይደነግጣሉ። ብዙ ነው ገንዘቡ ምናምን ብለው እንዴ የስብሃት ነጋ ልጅ እኮ ገንዘብ ቸገረኝ ስትለው 100,000 ብር የሚሰጣቸው ሰዎች አለው እማቃቸው ነ እኛዛ 5-6 እንትን የገበሩ ሰዎች 2000 እንደ ትልቅ ነገር ነው የሚያዩት። የትኛውም የህወሓት ባለስልጣን ይህን አድርጎ አያውቅም። አንድ ታጋይ እንዳለችው እናንተ አንድ ታጋይ እንዳለው ሻለቃ እነ ስብሃት ልናደራጃችሁ ነው 24 ሚሊዮን ተበድቧል ተብሎ እነ ስዩም መስፍን ያንን ሲያደርጉ የውሸት እኛ ልትረዱ ሳይሆን በመንጋጋችሁ ሳይሆን በኩርምትሁም በመንጋጋችሁ ልትስቆን የመጣችሁት ነው ያሏቸው። የጥቂት ቡድኖች ተጠቃሚነት የተረጋገጠበት ህወሓት በስልጣን ላይ ሲቆይ ያላስተዋለውን የትግራይ ህዝብ በዥዋዥዌ ስልታዊ ፖለቲካ በህዝቡ ላይ የሙጠኝ ብሎ ህዝቡን ምሽግ አድርጎታል። ቡድኑ ጥርሱን ነቅሎ ባደገበት የሴራ ፖለቲካ እየተመራ በህይወቱ ላይ እምብዛም ለውጥ ባላመጣው ለትግራይ ህዝብ ጠላት በመፈለግ ለስልጣን ማራዘሚያ ሲባል ለእልቂት ሲያነሳሳው ቆይቷል። ሰውን ጠፍረው የያዙበት አንድ ነገር ውሃ ነው። ሁለተኛ ጠላት ይፈጥሩልሃል፣ ጠላት ይፈጥሩልሃል። በዚህ ሻቢያ መጣ፣ በዚህ ኦነግ መጣ፣ በዚህ ጠቅላይ ሚኒስትር አብይ በዚህ መጣ ምናምን ይሏል። ዛሬ ያንን ህዝብ ውሃ አስጠምተው እንደገና ተነስ ለጦርነት ይሉታል። ህገወጥ የህወሓት ቡድን ድብቁ መሰሪና አሻጥር የተሞላበት የዘመናት ባህሪው ሲገለጥ የመጨረሻ የተባለለትን ቀይ መስመርን በማለፍ በመከላከያ ሰራዊት ላይ ጥቃትን አደረሱ። ዘራፊ ቡድን ለኢትዮጵያ አንድነትና ለሉዓላዊነት ስጋት ከመሆን ባለፈ በተግባር ያሳየው ድርጊት ከትግራይ ህዝብ ጫንቃ ላይ ጭምር እንዲላቀቅ ህግ የማስከበር እርምጃ እየተወሰደበት ነው። ጥሩ ድል እያደረግን ጠላትን እያሳደድን እየደመሰስን እስከዚህ ደርሰናል። ጦራችን እዚህም አሁንም ይሄ ብቻ ሳይሆን አሁንም ወደፊት መገዝገስ አለብን። ለእኛ ብቻ ሳይሆን የትግራይ ህዝብ ላይ ያደረ ጫና መነሳት አለበት። ትግራይ ህዝብ እንደ ማንኛውም ኢትዮጵያ ህዝብ ነጻነቱን ማግኘት አለበት የሚል ኦነና ህል ይዞ እየተንቀሳቀሰ ነው ያለው ሰራዊታችን። ስለ ሀገር ሉዓላዊነትና አንድነት፣ ስለ ህዝቦች አብሮነትና ትስስር ሲባል በዘራፊ ቡድን ላይ እየተወሰደ ያለው የህግ ማስከበር ዘመቻም ወንጀለኞችን ለፍርድ ለማቅረብ ያለመ ነው። በሌላ ጎኑም የትግራይ ህዝብም ከዘራፊ ቡድን ሊላቀቅ ከፊቱ የተስፋ ብርሃን እየፈነጠቀ ነው።